ጌታ ይባረክ። ጌታ ልጅ ጋር ገና አመሰግናለሁ። ቱይ በጣም ተባረክሽ፣ በጣም ተባረክና። እግዚአብሔር ይባርክ። እስቲ ለእግዚአብሔር ክብር በሱ ላይ እግዚአብሔር ስላስቀመጠ በትክክል ከጌታ እንደተቀበልኩት ጥርጥር የለኝም። ይሄን ይመልክት ዛሬ ይሄን ይጀላችሁ መጣው መልክት ነው። መልክት በነቢያቱ ይመጣል፣ መልክት በወንጌላውያን ይመጣል፣ መልክት በአስተማሪዎች ይመጣል፣ መልክት በተለያዩ ሰዎች ይመጣልና ዛሬ ይጀላችሁ መጣውት መልክት ነው። ከልቤ መልክት ነው። ምናልባት እዚህ ጉባኤ ውስጥ እግዚአብሔር የሚፈልጋቸው ሰዎች አሉ፣ እግዚአብሔር የሚያነሳቸው ሰዎች አሉ። ዛሬ እግዚአብሔር አጣጫቸውን የሚያስቀይራቸው ሰዎች አሉ። በብዙ ነገር እግዚአብሔር ልቤን ሞልቶታልና ዛሬ እሱ ለምንካፈለው የምንካፈለው እግዚአብሔር ቃል በአንደኛ ሳሙኤል ምዕራፍ 30 ከቁጥር 1 ጀምሮ ሁሉንም ነው የምናወራው። የመልእክቴ ሐሳብ ብቻ አንድ ነገር ነው። እሱን ቁጥር 8 ላይ አንደኛ ሳሙኤል 30 ቁጥር 8 ላይ የመልእክቴ ሐሳብ እንደዚህ ይላል። እግዚአብሔር ለዳዊት እንደዚህ አለው፣ በእግድ ትደርስባቸዋለህ፣ ምርኮውንም ትመልሳለህ፣ ተከተል ሲል መለሰለት ይላል። ሃሌሉያ። እግዚአብሔር ዛሬ ለዚህ ጉባኤ የሰጠኝ መልእክት እንደዚህ ነው፣ ተከተል፣ ምርኮውን ሁሉ ትመልሳለህ። በዚህ መንፈስ ነው የምንነጋገረው። ተከተላቸው፣ ምርኮውን ፈጥረ ምን ታረጋለህ ለጌታ ትመልሳለህ። እስቲ በሉ ምርኮውን ትመልሳለህ። ለመስለክ ይቀላል፣ ግን በህይወት ሲተረጎም በጣም ቀላል ያልሆነ አጣብቂኝ ውስጥ የገባበት ጊዜ ነው ዳዊት። ከዚህ ታሪክ በፊት አንደኛ ሳሙኤል ምዕራፍ 27 ላይ ወደ ኋላ ሐሳቡን ስነግራችሁ ዳዊት ግን በልቡ ከነዚህ ቀኖች በአንዲቱ በሳኦል እጅ መውደቄ አይቀርም፣ የሚበጀኝ ወደ ፍልስጤም ምድር መሸሽ ነው ብሎ ያመለጠበትና በፍልስጤም ምድር አሳይለም የጠየቀበት ክፍል ነው። ምዕራፍ 27 ላይ ሽሽት የሄደበት ጊዜ ነው ዳዊት። ስለዚህ ዳዊትና አብረውት የነበሩት 600 ሰዎች የጌት ንጉሥ ወደ አንኩስ ዘንድ ሄደው በዛ ጥገኝነት ሲጠይቁት ትመለከታላችሁ። ከእንደ ቤተሰቡ ዳዊት ከሁለቱ ሚስቶቹ ጋር በዛ በስደት ሄደና እዛ በስደተኝነት መኖር ጀመረ። በዛ እየኖረ እያለ ዳዊትም ንጉሱን እባክህን ሞገስ አግኝቼ እንደሆነ በሀገሪቱ ካሉት ከተማዎች በአንዲቱ ኖር ዘንድ ስፍራ ስጠኝ፣ ስለምን አገልጋይ ከአንተ ጋር በንጉስ ከተማ ይቀመጣል ሲለው አንዲት ከተማ እንደሰጠው እግዚአብሔር ቃል ይናገራል። ጺቅላግ፣ የጺቅላግ እናንተ ፍቱት፣ እሷን ከተማ እንግዲህ አንደኛ ሳሙኤል 27 ላይ በስደት ሄዶ ዳዊት በዛ በስደተኝነት ሲቀመጥ ታያላችሁ። ንጉሱ አስጠግቶት ከሳኦል ሽሽት ምዕራፍ 28 አንደኛ ሳሙኤል ላችሁ ታነቡት። ፍልስጤማውያን የእስራኤልን ሰራዊት ለመውጋት የተሰበሰቡበት ጊዜ ነበረ። ንጉሥ ሳኦል ደግሞ ፈርቶ መናፍስ ጠሪ የሄደበት ክፍል ነው። አንደኛ ሳሙኤል ምዕራፍ 28 ምዕራፍ 29 ላይ አንደኛ ሳሙኤል ፍልስጤማውያን ከእስራኤል ጋር ለመዋጋት ሰራዊታቸውን ያሰለፉበት ምዕራፍ ነው። በዚህ ሰዓት ዳዊትና ጓደኞቹም ከንጉሥ አንኩስ ጋር ተሰልፈው እስራኤልን ለመውጋት ሰልፍ ቆሙ። ማንን ለመውጋት? እስራኤልን። ለምን? አሳይል ጠይቆ ሌላ ሀገር ነው ያለውና አሁን ለውጊያ ተሰልፎ ወጣ ብሎ። ስለዚህ በሰልፍ ላይ ያለ አለቆች አዩና እነኚህ ዕብራውያን እዚህ መሃል ምን ይሰራሉ ብለው ጠየቁት አንኩስን። አረ አንድ ዓመት ሙሉ ከኔ ጋር ነው የኖረው፣ በጣም ጨዋ ሰው ነው፣ ሸሽቶ ነው እኔ ጋር የመጣው፣ ምንም ክፉ ነገር አላገኘውበትም ብሎ ለፍልስጤም አለቆች ነገራቸው። የፍልስጤም አለቆች ግን በአንኩስ ተቆጥተው ይህን ሰው ወደ ስፍራ መጣበት ወይ ሰጠው ሰፈር መልሰው ከኛ ጋር ለጦርነት አብሮ አይወጣም። ይህ አለን በዘፈን እየተዘፈነለት ሳኦል ሺ ገደለ ዳዊትስ እልፍ ገደለ የተባለለት ሰው አለን ይሄ ደግሞ ዛሬ ከኛ ጋር ለጦርነት የሚወጣ ጌታውን በምን ይገናኘዋል ወይም ይታረቀዋል ከኛ ጋር ወጥቶ በኋላ አፈንግጦ ቢሄድስ በሚል
ጦርነት እንዳይወጣ ተደረገ። አንኩስ ተራውና ንጉሱ አንኩስ ተርቶት ያው እግዚአብሔር አንተ ታማኝ ሰው ነህ። ወደኔ ከመጣ ቀን ጀምሮ ምንም ጥፋት አላገኘሁም። ስለዚህ እነሱ ግን አረቦች ግን አልወደዱትም ከኔ ጋር ለጦርነት መውጣት። ስለዚህ ዳዊትን በቃ ዳዊትን ውጣ በቃ ተበለሰባለ ከኛ ጋር ለጦርነት አትወጣም ተባለና ዳዊት ያዘነ ያዘነ ወደ ተሰጠው ከተማ ማነት አንዴ ያሳመረ ያሰይ በዚያው ቃል የመልእክት ያሳባ አንደኛ ሳሙኤል 30 በሶስተኛው ቀን ይላል በሶስተኛው ቀን አንደኛ ሳሙኤል 31 ላይ በሶስተኛው ቀን ዳዊትና ሰዎቹ ንጉሥ አንኩሶ ለሰጠው ከተማ ወደ ጽግላግ ደረሱ። የሚገርማችሁ እነሱ ከመድረሳቸው በፊት አማሌቃውያን መጥተው ከተማይቷን ወረው ፈጥነው አቃጥለዋት አመድ አድርገዋት ነበር። በዛ የነበሩት ወጣቶች ልጆች ሽማግሌዎች ሴቶች ሁሉ ማልከው አንድም ሳይገሉ ጥርግ ያለው ወሰኑባቸው። እስቲ አስቡት እዚህ ቆይታችሁ ወደ ቤታችሁ ስትመለሱ ቤታችሁ ምናልባት ዘመድ ልጆቻችሁ አስቀምጣችሁ አሁን ወደ ቤት ስንመለስ ቤታችን ተቃጥሎ ልጆቻችን ሳይኖሩ ሚስቶቻችን ተወስደው ይሰማል። ምን ተባለ? እስማ ወልድ መንፈስ ቅዱስ የለውም። እስማ በጣም ከባድ ነው። ሚገርማችሁ ከዚህ ታሪክ በፊት አንደኛ ሳሙኤል 27 ቁጥር 8 ላይ ዳዊትና ሰዎቹ ወጥተው ጌሾራውያንን አማሌቃውያንን ወረው ምድሪቱን መጥቶ አንድም ሰው አላስቀረም ነበር። ዳዊት ከሁለት ወራት በፊት አማሌቅ ሰፈር ሄዶ ፈጽሞ ጨርሶ ግድል አድርጎ ነበር የመጣው። አሁን ደግሞ በሌለበት ሊበቀሉት መጥቷል። እሱ ዘራቸው ወንድ አላስቀረም ሴት አላስቀረም ገድሎ ነው የመጣው ዳዊት። አሁን ደግሞ በተራቸው እሱ ውጭ ውጊያ ላይ እያለ መጡና ከተማይቷን አቃጠሉ አመድ አደረጉ ይዘውበት። ስለዚህ ዳዊትና ሰዎቹ ወደ ከተማይቱ ሲመለሱ ከተማይቷ በሳት ጋይታለች አመድ ሆናለች። ልጆቻቸው ሚስቶቻቸው አባቶቻቸው ሁሉ ተባርከዋል። ህዝቡ ማልቀስ እስከሚያጭታቸው ድረስ ድምጻቸውን ከፍ አድርገው አለቀሱ ይላል። ከባድ ነው። ምርኮ ቀላል ነገር አይደለም ወንድሞቼ። ለተማረከውም ሰውን ለማራክ የተማረከበት ቤተሰብ ምርኮ ደስ አይልም። ቀላል ነገር አይደለም። ሚስቶቻቸውን ከማረኩባቸው አስቡት። ሚስቶቻችንን ከተማረኩብን ሚስቶቻችንን ሊያባልጓቸው ይችላሉ ማራኪዎቹ። ደግሞ ጨካኞች ናቸው ለሰባት ለስምንት ሊደፍሯቸው ይችላሉ ማራኪዎቹ። እግዚአብሔር ካልያዘ በስተቀር እሱ ብቻ አይደለም። ህፃናትም አብረው ከተማረኩ ለመናፍስቶቻቸው ለአማልክቶቻቸው መስዋዕት አድርገው ያቀርቧቸዋል። ህፃናት ምን አቅም አላቸውና ራሳቸው መጠበቅ ይችላሉ? ሽማግሌዎቻቸው ሲሆን አቅም የላቸው እያዳፉ መንገድ ያንን በረሃ ይዘዋቸው ሲሄዱ ከዚህ ብርኮ ቀላል ነገር አለ? እባካችሁ እዛ ዳዊት ውስጥ ነው ምን ሊሰማቸው እንደሚችሉ ዳዊትና ወገኖቹ ሲመጡ ከተማው ተቃጥሎ ሁሉም የለም አመድ ሆኗል። ስለዚህ ምርኮ ደስ አይልም። ለዚህ ነው መዝሙረኛው በመዝሙር 137 ቁጥር 1 ላይ ስታነቡ በባቢሎን 70 ዓመት የምርኮ ዘመን ያሳለፈ ሰው በምርኮ ምድር ላይ በሕይወቱ ያሳለፈውን አሰቃቂ መከራ ሲያስታውሰው መዝሙር 137 ቁጥር 1 ላይ እንዲህ ይላል። በባቢሎን ወንዞች አጠገብ በዚያ ተቀምጠን ሳለ ጽዮን ትዝ ባለችን ጊዜ ዘመርን። የሚያስተካከል አይጥፋ አለቀስን። አይገርማችሁ? በባቢሎን ወንዞች አጠገብ ተቀምጠን አሉ የሰራ ዘመኑ ጊዜ ነው የሚያስታውሰው። በዚህ እዛ ቁጭ ብለን እያለ ጽዮን ትዝ ባለችን ጊዜ አለቀስን። ብዙ ነገር ትዝ አላቸው ስቅስቅ ብለው አለቀሱ። ጽዮን ከተማቸውን ሲያስቡ ሀዘን አለቀቃቸው። እሱ ነገር ፊት ለፊታቸው መጣ። የሚዘምሩት በገና ዝም አለ። ጨካኝ ባቢሎናውያን ግን በጽዮን መዝሙር ለመቀለል ፈልገው የምርኮኞቹ መዝሙር የሀዘን መዝሙር የደስታ መዝሙር እንዲዘምርላቸው ፈለጉ። እንዴት አሉ እንዴት ዲጄ ጽዮንን መዝሙር እዚህ ዘምራለን በምርኮ? ለዚህ ነው ኢዮብ ምዕራፍ 30 ቁጥር 31 ላይ ስለዚህ መሰንቆይ ለአዘን እምቢልታዬ ለሚያለቅሱ ቃል ሆነ አለ። በሀዘን ውስጥ ሆኖ አዲስ ትርጉም እንደዚህ ይላል፣ በገናዬ ለሀዘን እምቢልታዬ ለለቅሶ ተቃኝቷል ይላል። በምርኮ ወቅት ላይ አይዘመርም አይደሰትም ሰው
ስለዚህ ባቢሎናውያን የማረኩ እንደዘመረላቸው ጠየቁላቸው ሲወደ ዳዊት መልሳቸው አንያ ሳሙኤል 36 ላይ ከዳዊት ጋር ያሉት ሰዎች ስለ ቤተሰቦቻቸው መማረክ ነፍሳቸው ድል ተመራ ነበርና ሚከርማቹ ሚስቶቹ የዳዊት ሁለቱም ተማርኳል ህዝቡ ግን ተናደዱበት አብረውት የነበሩ ተናደዱበትና ዳዊት ሊወግሩ ፈለጉ አንተ ነህ ባንተ ጦስ ነው ሚስቶቻችን የተማረኩት ዳዊትም ተጨነቀ ይላል ግን ነፍሱን በእግዚአብሔር አበረታ በጭንቅ ጊዜ ወደ እግዚአብሔር ወዴት ይከዳል በጣም ፈራ ዳዊት ለምን ከሳኦል ቢያመጥ ጓደኞቹን ይገድለው ከዛኛው ሰይፍ ሊያመጣ ሲግን ያሉት አለቀቁት ለምን ውስጣቸው ተቆጥቷል ሚስቶቻቸው ዘወቻቸው በሱግኛ ተገዋል እፍዱን አምጣልኝ አለውና አብያታርን እፍዱን ለበሰና ወደ ሰራዊት ጌታ እግዚአብሔር ተንበረከከና ሁለት ጥያቄ ጠየቀው ጌታ ሆይ አለ ይሄን ወራሪ ሰራዊት ልከተለውን እደርስባቸው አለውን ብሎ ጌታን ጠየቀው የሰራዊት ጌታ እግዚአብሔር ከሰማይ ድምጽ አመጣ አሜን ነው እንዲያለው ጌታ ትደርስባቸዋል ምንቆን ፈጽመ ታስፈልሳ አልሰጠው ጋሻ ነው እንካ ዛሬ በዚህ ጉባኤ ጌታ እንደዚህ አሜን እኔ በተጠበሉት ይሻላችኋል አሜን እግዚአብሔር እንደዚህ ይላችኋል ወደ ባህር ስንገባ ይገባችኋል ምርኮውንም ፍጥነት ታስመልሳለህ አሜን ዛሬ እውነት ነው እንደ ግል እንደ ቤተክርስቲያን ጠላዳ ብሎስ የማረከብን ነገር ምንድነው የተወሰደብን ነገር ምንድነው ሲግላ ተቃጥላ አመድ እንደሆነች ወንድሞችና እህቶቼ ብዙ ነገር ተማርኮብን እንዳልተማረከብን ግን ለምን ብዙ ነገር ተወስዶብን እንዳልተወሰደብን ለምን ጌታን ስናገኝ የነበረው ያ የጸሎት ጊዜ ያ የፍቅር ግንኙነት ጊዜ ያለ የእግዚአብሔርን ቃል በስርዓት ቁጭ ብለን የምናጠናበት ጊዜ ከቅዱሳን ጋር የምናሳልፈው የህብረት ጊዜ ጃለን ምን ፈራበት ጊዜ የቅድስና ጊዜ እሱ ነገር ሰይጣን ዛሬ በቤተክርስቲያን ውስጥ ማርኳል ቅድነታችን ተማርኳል ፍቅራችን ተማርኳል በጎልኛችን ተማርኳል አስተሳሰባችን ተማርኳል ለምን እንዳልተማረከሰ እስራኤል ዛብርቃል ባንደኛ ሳሙኤል ምዕራፍ 4 ላይ እስራኤል አባ ለሰልፍ እንደወጣ ዛብርቃል ይናገራል ከፍልስጤም ጋር ይዋጉ እንደወጡ ነው የሚለው ዛብርቃል ሺ እስራኤል አውያን ወደቀ ዛቀን ሆኖ አቅም ምክንያታችን ምንድነው ብለው አፍሚንና አፍና ሲጠይቁ ኖ የቃል ኪዳኑ ታቦት እኮ ስለሌለ ነው ኖ የቃል ኪዳኑ ታቦት ስለሌለ ሰው እነሱ ላይ እግዚአብሔር መፍራት ተሰጥቷቸዋል ወደ መቅደሱ ከሚመጡ ሴቶች ጋር ይተኙ ስለነበረ ቅድስናቸው ተወስዶ ተማርኳል ኦኬ ታቃው ኪዳን ታቦት ታቦቱ መጣ ታቦቱን እነሱ ጋር ሲገባ ጩኸቱ አይለኛ ነበር በፍልስጤም ምድር ይሰማ አይለኛ ጩኸት ምንድነው ሲባል የቃል ኪዳን ታቦት ገብቷል ወደ ፍልስጤም እናስ በርትተን እንዋጋ ግን እኮ ታቦቱ ሲገባ ጩኸት ነበር ባዶ ጩኸት ተማርከው ጩኸት ተወስደው ጩኸት ብዙ ነገር ተነጥቆ ጩኸት ታቦታላችሁ ታልኩ በጦርነቱ ላይ ታቦቱ ተማረከ አፍሊና ሚና ፊናስ ሞቱ ፊናስ ቢስ ነፍሰ ጦር ነበረችና መጥቶልበት ጊዜ ተቃርቦ ነበር ያ እግዚአብሔር ቃል የባለው መሞት በሰማች ጊዜ የኔ መሞት በሰማች ጊዜ ምን ሰጠና ባተመትካ በመታጠርበት ጊዜ አባቴ ነበር ታቦታላችሁ መጡና ወንድ ልጅ እኮ ነው የምትወልዱ አብጂ ያሉት እግዚአብሔር ታቦት ተማርከ ምን ዋጋለው አንድ ወንድ በወንድ ሶስት ወንድ ነው ኮቪድ ያለቀው ሶስት ወንድ ያለቀበት ከብር ከእስራኤል ለቆ ወንድሞቼና እህቶቼ ዛሬ እግዚአብሔር መልእክት አለው ከልቤ አሜን አንዳንዴ ባዶ ጩኸት እንዳይሆንብን እግዚአብሔር የለበት ጩኸት ዛሬ ምጌታ መልስ ግን እንደዚህ ነው ዛሬም እግዚአብሔር እንደዚህ ይላል አስጥላለሁ አንተ ከጨንቀት እኔ አብሬ ቆጣ አሜን የተወሰደብሽ የተወሰደ አንተው ታቆአለ መንፈስ ቅዱስ ይለምን ቁጥልመን አይኑ ጌታ ሆይ እኔ ራሴ የራሴ የተወሰደብኝ ለማቀው
እዚህ ጋር የተደረደሩት ወንድሞችን አጥቶች የተወሰደባቸው ማለት ግን መንፈስ ቅዱስ አንተ ተናገር እኔ ልጅ አንዳንዳቸው የተወሰደባቸው ማሳያቸዋል። አሁን በዚህ ሰዓት ምን እንደተወሰደባችሁ ምን እንደተረጋጋችሁ እናንተ ታውቃላችሁ። ቀይርማችሁ እግዚአብሔር ለዳዊት ዳዊት አይዞህ ቁጭ በል እኔ አስፈልስና አለውና ሂድ ራስህ ንግር ረዳ ወንድሞችን አጥቶች ዛሬ እግዚአብሔር ጫካኞች ልጅ ጉባኤ ያስነሳ መርኮ ማስጣል ቀላል ነገር አለ ሲወሰድብን ቀላል ለመመለስ ከባድ ነው። ብዙ ነገሮች ሲሄዱ ቀላል ናቸው ትዛይሩንም ጸሎት ስናቆ እግዚአብሔር ቃል ማጣ ስናቆ ፍቅር ግንኙነት ስናቀል እንደቀላል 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 ለማስመለስ ግን ይገርማችሁ ዳዊትና 600 ሰዎች ድምጽ መጥቷልና ከሰራዊት ጌታ ከእግዚአብሔር ወታ ለምን ጋሻ መጥቷልና እግዚአብሔር ሰጣቷልና ቃል ይዘዋልና የገሰገሱ ስንቲዞ 600 ሰዎች የቦሰር ወንዝን ምን ያህል ርቀት እንዳለው አላውቅም። የቦሰር ወንዝን ሲሻገሩ ርቀት ሄደው ከ600ዎቹ 200ዎቹ ደከማቸውና አልቻሉም አሉ። ቁጭ በል 400ዎች አለን አሉ። ዳዊት 400 ሰዎችን ይዞ ገሰገሰ። እግዚአብሔር ቃል ሲናገር ከምርኮ ብዛት የተነሳ ጠላቶቻቸው በየቦታው ተበታትነው ይበሉ ይጠጡ ይጨፍሩ ነበር። ዳዊት ከዛች ቀን ጀምሮ ይላል እስከ ማግስቱ ድረስ ወጋቸው። በግመል ተቀምጠው ካበለጡ 400 ሰዎች በስተቀር ዳዊት ሁሉንም ማስጣለ። እግዚአብሔር እንዳለው ታስጥላለህ እንዳለው እግዚአብሔር የሰራዊት ጌታ ከፊት ወጣና አስጣለለት። ዛሬም የሰራዊት ጌታ እግዚአብሔር ታስጥላለህ ይላል። ግደለሽም እህቴ ታስጥያለሽ። ሰይጣን የወሰደብሽን የማረከብሽን አንቺ ታውቂዋለሽ። ሕይወትሽን ያቀዘቀዘው የማረከውን ያወጣውን ከውስጥሽ እግዚአብሔር ታስጥያለሽ ይሻል። ዳዊት ሁሉን ምን አረግ እናስጠላለን። ዛሬ የማስጣል ቀን ነው። አረባካችሁ በሰይጣን አትደረሙለት። ዛሬ አስጠላለሁ። ዛሬ እናስጠላለን። ደስ ሲል ከዛ ከብቶቹን እየነዱ ነው የሚለው። ደስ ሲል ማርከው ከብቶቹን እየነዱ ከፊት ለፊት ይህ የዳዊት ምርኮ ነው ይላል። እንደሱ ይሆናል። የሚገርማችሁ ቁጥር 30 ምዕራፍ ቁጥር 21 ላይ ዳዊት በመድከማቸው ምክንያት ሊከተሉት ወዳልቻለው 200 ሰዎች ተመለሰ። ምርኮ እየነዱን ዳዊት 200ዎቹ ቦዘር ወንዝ ላይ እዛ ደክማቸው ቁጭ አላሉና ልክ እዛ ሲደርሱ ከዳዊት ጋር ከነበሩት 400ዎቹ አዳሜ ከኛ ጋር ጦርነት ሳትወጪ ቀጥተሽ አሁን ለመካፈል ምናምን እዚህ ያሰፈሰብሽ ሚስትር ሚስቶቻቸው ጋር ልጆቻቸው ድርሻቸው የሚሰጣቸው እንጂ ከኛ ጋር ምርኮ አይካፈሉ አሉ። 400ዎቹ ምናምን ትወጭላቸዋል። ዳዊት ግን ያለውን ተመልክቶ የጠበቀን የመጣብንን ሰራዊት ከጃችን ላይ የጣለ እግዚአብሔር እግዚአብሔር እሱ በሰጠን ነገር እንዲህ አይደረግም። ሁሉም ሰው ምርኮ ዛሬ እዚሁ 600 ሆነን እንዘምታለን። ምናልባት በዚህ ሳምንት 200ዎቹ ደግሞ ሲቀሩ 400ዎቹ እንቀጥላለን። ምርኮን ማርከን አምጥተን ምርኮ የአካሉ ነው። ምርኮ የአካሉ ነው። የበረታ ይወጣል ያስጠልና ለወንድሙ ያመጣል። አሜን። ሲያምን አንተ አሜን። አሁን ወጣችን ይዘን ዘምታለን። ዘመቻ ላይ የወደቀካል የደከመካል ቁጭ ብለህ የበረታ ይቀጥላል። አሜን። ግምርኮ የቤተክርስቲያን ነው። አሜን። ክብር ለጌታ ይሁን። አሜን። ምርኮን እናስጠላለን። ሞቁጭ ይላል ግዲል ብሮጣለው ነው ይሄዳለው። በዚህ ሳምንት እኔ ለእናንተ በሰራው ጌታ በእግዚአብሔር ፊት ነው እና ምስቴ ብንጸልየው እና ለስለ በጌታ ሆይ ምርኮን አስጠል በየቤቱ ያንተ ነበር። አሜን። የበረታ ደግሞ ከኛ ጋር ይገሰግሳል። አሜን። አይዟችሁ ደክማችሁ እንኳን የምትቀመጡ ብትኖሩ እኛ ደግሞ ምን የበረታን ገስግሰን ጨካኞች ገስግሰን ምርኮን አስጠላለን። አሜን። የምርኮ መመለስ ይውላችሁ። አሜን። ያንቺ ብርታት ምራት ይጉባይ ያንቺ መነሳት የሁሉ ዛሬ ተማርክ ከብል መድከም ወ እኔ ጣላቶች አሉ እንድታዩ ብዙ ጣላቶች አሉ። እዚሁ ላይ ማረክ አንደኛው ማይ ፌስቡክ የሚባለው አልወደውም።
ሽታ አልወደው በለው ጆሲ በለው አማ ወደው ስንቱን ተቃስፈታ ጥሩ ነገር አለው ግን በአብዛኛው ጎኖ ብዙ ክርስቲያን ተቃስፈታ የማረከ ይሄ ዩቲዩብ የማረከ ፊልም የማረከ ምን የማረከ እሱ ቁጥር የለውም እኮ ግን እግዚአብሔር ይጾልም እኮ ይመልስ አሜን እግዚአብሔር ቃል ሲናገር በመዝሙር 126 ቁጥር 1 ላይ እግዚአብሔር ይጾልም እኮ በመለሰ ጊዜ በዛን ጊዜ ህልም እንጂ ሆነ መሰለኝ ወሮጨ ዛሬ አንዳንድ ነገር አሁን የማወራላችሁ ነገር ህልም የሚመስላችሁ እንደ ህልም ልታስቡ እግዚአብሔር ለቤተክርስቲያን እኮ ይመልሳል አሜን ለኔ ብሮ አይደለም ለልጁ ክብር ይመልሳል አሜን አለማንም አይደለም የናዝሬቱ ኢየሱስን ያከብረዋል እሱ አሜን አዎ ደስ አንድ ቀን በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው እግዚአብሔር ቃል ሲናገር ዛው ላይ ሄዳችሁ ታረጉት መዝሙር 126:4 ላይ ግን ምን ቆንዶ አይመለስም እሺ እንዳይመለስም የተወሰነ ገዶ አይመለስም ሳላይ ሲናገር ለዚህ ይላል በእንባ የሚዘሩ በእልልታ ዘርቋጥሩ ያለቀሱ የተሰማሩ አንድ ቀን ደሞ ለዷቸው ተሸክመው ለዚህ ቤተክርስቲያን እንደዚህ ይሁንላት አሜን አሜን በሉ ግዴ ነው ለዚህ ቤተክርስቲያን ይሄ ይሁንላት አሜን እዚህ ከተማራሉ ቅዱሳን ይሄ ይሁንላቸው አሜን ዛሬ ተነስ ተነሽ ጌታ እንዲነም ተነስ በብዙ እንባችንን እየዘራን ዘር እንዝራና እናስለቅቅ የውሳኔ ዘር የፍቅር ዘር የጸሎት ዘር የወንድማማች ዘር እግዚአብሔር ይመስራት ዘር ዛሬ የሚዘራበት ጊዜ ነው አንድ ቀን ይሄን ሁሉ ምን ለማድረግ ተሸክመን እንደነበረ ጌታ ኢየሱስ በሐዘን በሞት በስቃይ ተንገላታ አለፈ። ዋ ጌታ ተደበደበ ተቀበረ ተነሳ በብዙ ስቃዮች ውስጥ አለፈ። መጽሐፍ ሲናገር ስለሱ ኤፌሶን 4 ላይ ወደ ላይ በወጣ ጊዜ ወደ ላይ በወጣ ጊዜ ምርኮን ግን መንገዱ መራር ነበረ መንገዱ ሐዘን ነበረ መንገዱ መደብደብ ነበረ ግን አንድ ቀን አባቱ ነገር ሁሉ ሲጨርስ ወደ ላይ በወጣ ጊዜ ምርኮን አረከ። እግዚአብሔር ቃል ሌላ ቦታ ኢሳያስ 53 ላይ እንደዚህ ይላል ከነፍሱ ስቃይ በኋላ የህይወትን ብርሃን ያያል ደስ ይለዋል ጻድቅ ባሕርይ በእውቀቱ ብዙዎችን ያጸድቃል መተላለፋቸውን ይሸከማል ስለዚህ ድርሻውን ከታላላቆች ጋር ሰጠዋለሁ ምርኮውንም ከኃያላን ጋር ምን ያደርጋል ነፍሱን ለሞት አሳልፎ ሰጥቷልና። የሚያሳዝነው በእነዚህ ምጥና ጭንቅ የተወለደ ህዝብ ተማረከበት ያገለግለኛል ብሎ የጠራ ህዝብ በማይረባ ተራ በሆነ ነገር ተማረከ። የስንቱ ቤት የጸሎት መሠዊያ ፈረሰ። መፍረሱም ትዝ ሳይለን አለመጸለይ ኖርማል ሆኖብን እግዚአብሔር ቃል ሲፈርስ ካጃችን ሲያመልጠን ለምድ ነውና ፓ ቅድስናችን እግዚአብሔር መፍራታችን ለመባለግ ልባችን ሲዳዳ ስንሄድ ቅድነታችን ታስታውሳላችሁ ራይ 3 ላይ ጥቂት ልናገር እንጨርሳለን ጥቂት ልናገር ራይ 3 ቁጥር 1 ላይ ጌታ ኢየሱስ እኔ ምን ይማራው እናንተ ዛሬ በጨዋነት ስም ይወጣችሁ ለቤት አንደውት ለሱ አይደለም እናገር ራይ መጽሐፍ ምዕራፍ 3 ላይ ጌታ ኢየሱስ ለሰባቱ አብያተ ክርስቲያናት ሲናገር ቆየና ለመጨረሻ አይቷ ለሎዶቅያ ለዚህ አላት አስቡ ለቤተ ክርስቲያን የተናገረው ጌታ ስራህን አቃለው ሕያው እንደመሆነ ስም አለ ሞተህ ማለት ምን አለ ስም አለ ሞተህ ቤተክርስቲያን ጌታ ባፉ ነው ሞተህማል ዝቅሎ አራት ነገሮች ይናገራል ማለት የነቃሁን ተኝተሃል ያለ ነው ጌታ የነቃሁን እሱን ብቻ ለሚለው ሊሞቱ ያላቸው የቀረቱ ነገሮች ጭልጭልጭል ይያሉ ከተማረኩት ውስጥ ጭልጭልጭል የሚሉትን እነሱ አላቸው የጠላት ግን ሌላ ነው ሽባ ነው ያለው
ነበርኩ ጀለቀልሉ እሱ አይደል ዘካለና እንዴት እንደተቀበልክ እንዴት እንደሰማህስ ታብገ ንሳህባ እንደኔ ባመጣባህ ማለት እንደው ጀነቱት ጌታ ኢየሱስ ቢያይ ምን እንደሚለው የነቃው ተወስዷል እሱ ነገር ተወስዷል ባለፉከራ ቆሎ ተወስዷል መሰረያ ሰጥቷል ጥይት የለውም ባለሉ ጥይት የለውም መሰረያ ቆርቦ ነው አንዱ መፎከር ብቻ ጌታ ግን የሚወደን ጌታ እንዲያለ ፈጽመ ታስመልሳለህ አሜን የበረታ ይሄን ቃል ይዞ ይወጣ ሚቀጥለው ሳምንት ባይገበኝ ነው የማገለግለው ከዚህ ቀጥሎ ማዋራላችሁ ታሪክ አለ የበረታ ዛሬ ተነሳ ኖ አስጥራለሁኝ ዛሬ አምላክ ዋቦት ይወጣ አሜን በጣም ሁለት ክፍሎች ልናገርና ልጨርስ እኔ በጣም የምወዳቸውና መፈራቸው ክፍሎች ናቸው ዕብራውያን 12 ላይ እግዚአብሔር ቃል ሲናገር ቁጥር 15 ላይ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ ያለርሱ ጌታ ማየት የሚችል ቀጥለሚለው ስሙ እግዚአብሔር ጸጋ ለማንም እንዳይጎድለው አለና ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቆ እንዳስጨንቅ ሴሰኛም የሚሆን እንዳይገኝ አንድ መራራ ስር እንዳይበቅል ውስጥ መራራ ስር ውስጥ ከበቀለ አደጋ ነው እሱ ለማስወገድ ዝቃለና ቁጥር 16 ላይ ወይም ስለ አንድ በብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳልሆን ተጠንቀቁ ኤሳው ርቡት ሲገባ ታሪኩን ለማታውቁ ርቡት ሲገባ ከውጪ ወንድሙ ምስሎት ሰርቶ ጠበቀው ርቦኛል ሲለው በኩርና ስጠኝ ወክሩና እኔ ያስለኔ ሰዳት ሰዳት አቤት እንደቀላል የጣለው ስንት ጉዳይ አለ ወሰዳት የለውጥ ነው ጉዳይ በክርስቶስ ኢየሱስ ፍቅር የለውጥ ነው ስንት ጉድ ይኖር ይሆን እንደቀላል ለሆነ ነገር ለትንሽ ጊዜ ረሃ ወክሩና ሰዳት የባላን ጻፊ በእንባ ተክቶ የሚፈልገው ያገኛው ከጆ ለቀቃት እንደቀ ጥቅልድ ምን ይለቀው ነገር ጣላት አይለቀው ለፋት ጠየቀው ኢሳው እንባ ጠየቀው አባት ነው በቃ ይልኝማ አንዲት ነበረች ለኛ ገና አንዲት ነበረች አለ ምድላለን እኛ ክብር ለጌታ ይሁን እኛ እንድላለን ድል ዛሬ መነሳት እንድላለን አምላካችን እግዚአብሔር ሊያስጥልልን እኛ ብርገው ታስጥላለን አባካችሁ ስንት ጀግኖች አላችሁ እዚህ ተነሱ አባካችሁ እናንተ ወንዶችና ሴቶች ልጆች እግዚአብሔር ብዙ ሊሰራባችሁ ብዙ የተናገራችሁ ብዙ እግዚአብሔር ያማከራችሁ ሰዎች ዛሬ በተለያየ ነገር ተማርካችሁ ቁጫራችሁ ምርኮኞች ነገ ኢየሱስ ለክብሩ የሚፈልጋችሁ ታላላቆች አካችሁ ዛሬ ጨክናችሁ ወጡ ሆሴ በመልእክቱ ይሄን ባለቤቴ ትላንት ያወራችኝ ነው መንገራችሁ ሆሴ በመልእክቱ ምዕራፍ 6 ቁጥር 4 ላይ በጣም ያስገርመኝ ኤፍሬም ሆይ በላድርግ ይሁዳ በላድርግ ፍቅርህ እንደማለዳ ጉም እንደሚጠፋ የጧት ጤዛ ነው ኤፍሬም ማለት የሰሜኑ ክፍል ነው እስራኤል ይባላል አስሩን ነገድ ያዘው ነው የሚያወራው ኤፍሬም ሆይ ምን ላድርግ ይሁዳ ሆይ ምን ላድርግ ፍቅራችሁ እንደማለዳ ጉም እንደሚጠፋ የጧት ጤዛ ነው ውሸት ነው ዲሳዊ ነው ሷር ለነገረኝ ምራፍ 7 ቁጥር 8 ላይ እንደዚህ ይላል ኤፍሬም ማለት ከአዛብ ጋር ተደባለቀ ኤፍሬም ያልተገላበጠ ቂጣ ነው ኤፍሬም ያልተገላበጠ ምንድነው ቂጣ ነው አንድ ወገን ያረረ በሌላ ወገን ሊጥሊጥ የሚል የማይበላ ሲያፈርስ ነበር ኤፍሬም የፈለገው ኤፍሬም ሲያው ኤፍሬም ያልተገላበጠ ቂጣ እማይበላ ያልበሰለ ምክንያቱ ሲናገር ከአሕዛብ ጋር ተደባልቆ ብቻ አለም ያለው እንግዶች ጉልበቱን በሉት ወይ እግዚአብሔር ስንት ነገር በላው ከአሕዛብ ጋር ተደባለቀ እሱ ብቻ አለው እንግዶች ጉልበቱን
ሲበዘብዙ ሲበዘብዙ እዛው ይሁን ነው ማን ሳይድ እንዳይገራበት ጠጉሩ ሽበታ ወጣ ይላል ኤፍሬም። እሱ ግን ልብ አላለ አይቀርም ያለ ጊዜው አረጀ ያስረጀ ነፍስ ቁጭ አርጎ ቤት ውስጥ ጅድትኛል ያለ ጊዜያችን ልንሰራ ምን ጀመረቀን እያለ ጉትቴ የሚያደርግ ቀስቃሳ የሚያደርግ ኤፍሬም በቀላሉ እንደምትታለል አእምሮ እንደሌላ ትርክብ ነው አለ። አይገርማችሁ በአዲስ ኪዳን ይሄኛው ስለመብል ነው የተነገረው። ኤፍሬም ያልተገላበጠ ነው አሜን የሚበል ያርጋችሁ ማለት አረ በረከቱ ሰጡ አሜን የሚበል ያርጋችሁ አሜን ተገላበጡለት እግዚአብሔር። አንድ ሳይድ አራችሁ ቁጭ እንዳትሉ ሊጥ ሊጥ ደግሞ በዚህኛው ሳይድ በአዲስ ኪዳን ላይ ራይ 3:14 ላይ ጌታ ለሎዶቅያ ምን እንደላጠጣላችሁ በራድ ወይም ትኩስ እንዳይደለ ስራህን ይቀደሙ ስለበብ ነው አዲስ ኪዳን ላይ መጣርሞና ስለሚጠጣ ነው በራድ ወይም ትኩስ ምንድነ ለብ ወይም አንቀስቀስ ወይም አለየለ ቀስቀዛ ሞቀ አረጃብር ሰዎች ወጥ እስቲ ውስጣችሁ ነው በራድ አለተኩስ ምንድነ ተወስዶ ብን ተማርከን እንዳልተማራ ቅስቅስ ቤታችን ቅስቅስ አንድ ያደ ቤታችን ትንሽ ልጅ ነገሮች ላንሳ እስቲ ባምና ምስቶች እስቲ ቁጭ ቁም ነው አስቡና ይሄ መሰውያቱ አብሮ አለ ምጽጽልዩበት መሰው አለ ቅድም ሲነገረ በለ ልጆች እኔ ተማርቄ ልጆቼ ማን እንዴት አይማረኩ እንዴ ቤት ውስጥ እንደ አባት ካለው እኔ ቤት ውስጥ እንደ ካን ካል ተመላለስኩ ልጆቼ የኔ ትግራ የኔ ወሰው ያፈርሶ እጥራም ሰርት እነሱ የማን ደምን ልጠብቃቸው ለካ ጻለኝ እስቲ አስቡት ያ ፓሽን ያ ግለት ያ የመጀመሪያ ፍጥረት ከኢየሱስ ጋር ይታለ እንደ ሶሪ ነኝ ጌታ ይታለ አጥቶኝ እንዴት እንዳለቀስኩኝ አቃል እንዲመልሰኝ ይታለ ያ ፓሽን ኢየሱስ ሲነባል ውስጣችን የሚከረከረው ሳናስበው ሲቀርቆት ቅስቀስ አለ ተጉትጉተን ምን ዘምራው ጌታ ግን ደስ ያለ ከተነሳሽ ከተነሳ ፈጽሞ ምርኮም ታላለ ለምሳሌ ለዘን እስቲ ንሰራ የተማረኩ ነገሮች አሉ አዎ የተወሰዱ ነገሮች አሉ አዎ አመት አስቆጥሯል አዎ አሁን መመለስ አጥቶሻል አዎ ጌታ ግን ይላል አንቺ ከተነሳሽ ፈጽሞ ታስተላለ ቤታችሁ ግን ሁላችሁም ወደ ጓዳችሁ ሲሬሳት ነው የተማረከ ኃይል አልባ ነው የተማረከ አቅም የለውም ፈጽመት አስተላልፍ እግዚአብሔር ንገራቸው ነው ያለው ፈጽመት አስተላልፍ በዚህ ሳምንት የማስጣል ሳምንት ነው የሚሆነው ባልና ሚስቶች ተያይዛችሁ ቤታችሁ ወንድሞቼ እህቶቼ ያላገባችሁ ተመረከካችሁ ጌታ ሆይ ያ የተወሰደብኝ ነገር እሱ የሚነግራችሁ ነገር ይበቃል አልተማርኩበት ቀልድ ሻከራ ባዲናማይ እጋብዛለሁ ጉባኤው ጋብዛለሁ ጉባኤው ህሊናችን ተበላሽቷል ተማርኮብናል ብዙ ነገር ተወስዶብናል ቅድስናችን ተማርኳል እግዚአብሔር መፍራታችን ተማርኳል ለሱ የነበረ ፓሽን ተማርኳል ብዙ ነገር ተማርኳል እንደው ካንደምበት ነው እነት እግዚአብሔር እነት ነው ተናገረው ካላችሁ ፕሊስ ለጌታ ምላሽ ስጡ ዛሬ አስራ
በለቅሶ ዘር ዘርተ ነበረ በደስታ ገና ብርኮ አችንን ተወስዶ ነበር ዛሬ ግን ተመልሷል Oh, it's all the shine. I'm not getting tired.